እኔ አዛሪያ ወይም ደግሞ ኖኤል እባላለሁ። ጓደኞች እኔ የሚያውቁኝ በአዛሪያ ነው። ደግሞ ፋሪስ ኩቺ ይባላለሁኝ። ብዙ ሰዎች የሚያውቁኝ በኩቺ ነው። አለን አለን አባ ማለት እኛ የተመሳሳይ ጾታ አፍቃሪዎች ነን። ምን አይነት ስሜት እንደሚሰማን ምን እንደሆነን ወደ ኢትዮጵያ ላሊበላ እና የተለያዩ ታሪካዊ ቦታዎችን እና ምንድነው ሃይማኖታዊ ቦታዎችን ለመጎብኘት የኃጢአት ወረርሽኙ ግብረ ሰዶማዊነትና መንፈሳዊነት የዘማሪው የአመፅ ህይወትና የወንዶቹ ጋብቻ ፋሪስና ኖኤ በዛሬው የዩቲዩብ ዳሰሳዬ እውነታው ይቃኛል። ይህ ኢት ሞቲቬሽን ቻናል ነው። እንኳን በደህና መጣችሁ። ሰብስክራይብ እና የደወል ምልክቱን በመጫን ቤተሰብ ሁኑ፣ ትጠቀማላችሁ። የእውነተኛ መረጃ ምንጭ የዩቲዩብ ቻናል ኢት ሞቲቬሽን። ዘንድሮ ከቀን ወደ ቀን አጃይብ የሚያሰኝ ነገር መስማት ከወትሮው በተለየ ሁኔታ እየገነነ መጥቷል። የመንፈሳዊ አገልግሎቱ ዥንብር፣ የቅዱሳኑ ድብድብ አይን አፍጦ ከመጣ በኋላ ወንጌል ከሚነገርበት የሚሰደብበት ነገር እየጨመረ መጥቷል። መሪና መካሪ ተብለው የሚጠበቁ የቀባዠሩ ትውልድ በፍዘት ካቴና አስረው ከጎተቱት በኋላ ስለሚጠፋው ትውልድ ግድ የማይለው ሰርቆ አደር ሌባ በበዛበት በዚህ ጊዜ አይናችን እያየ ጆሮአችን እየሰማ በፕሮቴስታንት ቤተ ክርስቲያን ዘንድ ከመልካም ነገር ይልቅ ክፉ ክፉ ነገሩ እንደ እርድ በሬ እየተነዳ መምጣቱ ጨማምሯል። ጭራሽ ሰሞኑንማ በኢትዮጵያ የፕሮቴስታንት ቸርች ውስጥ ያደገው የቀድሞ የፕሮቴስታንት ዘማሪ ፋሪስ ገዛኸኝ በተመሳሳይ ጾታ መጠመርንና መንፈሳዊነትን በማዋሃድ ወንጌልን የዳበሰ ወንጀሉን እያወራ ይገኛል። እንደሱ ንግግር ከሆነ መንፈሳዊ መሆናችሁ ከግብረ ሰዶማዊነት አያግዳችሁም፣ ራሳችሁን ብቻ መቀበል ነው ያለባችሁ እያለ በሚናገረው ንግግር የበርካታ ማህበራዊ ድረገጽ ተጠቃሚ ወጣቶችን አስደንግጧል። ሀይ፣ ጤና ይስጥልኝ። መልካም እሁድ። እሁዳችሁ ቆንጆ በሆነ ሁኔታ ያለፈ ነው ብዬ ገምታለሁ። ያው እንደተለመደው ዘውትር እሁድ መንፈሳዊነት ከኩፖ ፖሽቲ ጋር የሚለውን ፕሮግራሜን አዘጋጅቼ ቀርቤላቸዋለሁ። ይህ ብቻ ሳይሆን በቪዲዮ ላይ እንደምትመለከቱት የእኛኑ የሀገር ቤት ወጣቶችን ድጋፍ ማግኘቱ እጅግ በጣም አስደንግጦኛል። የቀድሞ የፕሮቴስታንት ቸርች ዘማሪና የአሁኑ የግብረ ሰዶም አባላት አምባሳደር የሆነው የቸርቹ ወጣት ፋሪስ ገዛኸኝ አለ የተባለና እንደ ወንድ አንዳንድ ወጣ ያሉ ነገሮችን ሲያደርግ ያዩ ሰዎች ያኔ ብንደርስለት ኑሮ አሁን ባልጠፋ ነበር እያሉ ይናገራሉ። የወጣት ፋሪስ ጉዳይ አንዴ የተገለጠ ጉዳይ ሳይሆን ከቀን ወደ ቀን እየጨመረ የመጣ ከወንድነትና ከአቶ ከሚባለው ስያሜ ለወይዘሮነት እየፈረጠጠ ነበር። አንድ ሁለት ሶስት እያለ አሁን በምታዩት መልኩ በሴትነትና በወንድነቱ ዥንብር ተዘፍቆ ይሰቃያል። እንደ ወንድ መሆን ነውር የሆነበትና ሴትነትን ያፈቀረው ወጣት ከዓመት ዓመት እየጨመረ የመጣው የሴት ጥላቻና በወንድ ፍቅር እየመለከፍ አጋንንት ታስሮ በዚህ መልኩ ሴትነቱን በአደባባይ እያሳየ ይገኛል። ማለትም ወንድ ሆኖ እያለ ሴት ነኝ በማለት ራሱን ያስተዋውቃል። ይህ የሰፈር ጎረምሳ የመሰለው ወጣት ባደረበት ጋኔን ይሁን ራሱ በገባበት ልምምድ መልኩን የጠጅ ቤት አጥር ይመስል በዥንጉርጉር ቀለማት አድምቆ ድምፁን እንደ መረዋ አንስት አለስልሶ የኃጢአቱን ስብከትና ውርደት ከነጮቹ በሚቆነጠርለት ዶላር እንጥብጣቢ በማይገባ የህይወት ድፍርስ ባህር ውስጥ ሰምጦ ይሰቃያል። ብዙዎች እንደሚያውቁት ሰዎች እንደሚሉት ከሆነ ይህ የተመሳሳይ ጾታ አፍቃሪነቱ በአንድ የተፈጠረ አለመሆኑን የሚያረጋግጡ ሲሆን ከጊዜ ወደ ጊዜ ግን እየጋለ መጥቶ ላፈጠጠ የውርደት ባሪያ መዳረጉን ይናገራሉ። ወጣቱ የቀድሞ የፕሮቴስታንት ዘማሪ ጨዋ የሚባልለት የቸርች ልጅ ነው የተባለው ይሄው ሰው በተደጋጋሚ ባደረገው የግብረ ሶዶማዊነት ጥማት ጥያቄ በፖሊሶች መደብደቡን የገለጸ ሲሆን ጎረቤቶቻችንም አብረው ደብድበውን በመማረሬ ከሀገር ልወጣ ችያለሁ ይላል። ወጣቱ አሁን ኑሮውን በሀገረ ኦስትሪያ ቬይና ያደረገ ሲሆን ከመሰሉ የግብረ ሰዶም ተጠቂ ጋር ወጣት ፋሪስ እንደ ሚስት፣ ወጣት ኖኤል ደግሞ እንደ ባል በመሆን የኃጢአቱን ጥምረት
በመምረጥ ጋብቻ ፈጽሟል። አዎ ይህ የምታዩት ቀይ ወጣት ደግሞ ሴት የሚባል ቃል ከአእምሮ ተሰርዞ በግድ ሴት ካልሆንኩ ከሚለው ፋሪስ ጋር የባልነት ድርሻ ወስዶ ይህንን የዓለም ክፋት በአደባባይ እያደረጉ ይገኛሉ። በመጽሐፍ ቅዱስ ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋል፣ ፈጽመው ይገደሉ፣ ደማቸው በላያቸው ነው ብሎ የሚናገረውን የኦሪት ዘሌዋውያን 20:13 ቃል ቀድመው የጠሉት የኃጢአት ምርኮኞች ሳያውቁ ጠፉ እንዳንል ስብከት ርዕስ ይዘው እየመጡ መንፈሳዊነትን ከግብረ ሰዶማዊነት ጋር በማጣመር የእነሱን የእርኩሰት ጉዞ ወደ ትውልዱ ሊያጋቡ ከማናቸውም ጊዜ በላይ ሽር ጉድ ማለታቸውን ተያይዘው ቀጥለዋል። ሀይ ጤና ይስጥልኝ፣ መልካም እሁድ። ወዳችሁ ቆንጆ በሆነ ሁኔታ ያለፈ ነው ብዬ ገምታለሁ። ያው እንደተለመደው ዘውትር እሁድ መንፈሳዊነት ከኩቦ ፖሽቲ ጋር የሚለውን ፕሮግራሜን አዘጋጅቼ ቀርቤላቸዋል። በዚህ ሳምንት ከማካፈላችሁ ነገሮች አንዱ እኔ እንደ ግለሰብ መንፈሳዊነቴን እንዴት ነው ፕራክቲስ የማደርገው እና ፕራክቲስ ከማደርጋቸው ስልቶች ውስጥ ሁለቱን ላካፍላችሁ እወዳለሁ። ከዚህ ጋር ተያይዞ በወጣ መረጃ የዓለም ጤና ድርጅት ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም ጋር ግንኙነት እንዳለውና ቀድሞ ድጋፍ እንደተደረገለት የተነገረ ሲሆን ይህንንም ምስል ለተመለከተ ሰው ትንሽ ግርታን ሳይፈጥር አይቀርም። የሆነው ሆኖ ግን አሁን ላይ ወጣት ፋሪስ እንደ ቀድሞ ከሴት ጋር አሳልፍ ከምትሉት ሰሃራ በረሃ ላይ ውሃ በሽበሽ ነው ብትሉት ይቀለዋል። ለእሱ ፍቅርና ትዳር ማለት ተመሳሳይ ጾታ ብቻ ነው በሚል ጥልቅ እስራት ታውሯልና። እናማ ክቡራንና ክቡራት አድማጮቼና ተመልካቾቼ እነዚህ ግለሰቦች የሚያደርጉትን እነዚህ ሰዎች የሚያደርጉት የተግባር መለስ ቀለስ እያሉ ሲሆን አሁን ላይ ከመንፈሳዊነት ጋር በማያያዝ የፕሮቴስታንት ሃይማኖትን ተንተርሶ የሚያደርጉትን ማናፈስ ፈጽሞ ተቀባይነት ሊኖረው አይገባም ባይ ነኝ። ሰይጣን በዚህ ዘመን የመዳኑን ወንጌል ለማጠልሸትና አቤት ጴንጤ በሚል ስሜት ሰው ለማሰር የሚተጋበት ጊዜ፣ የቸርቹም የአስተማሪዎች መልክ ባልበሰሉ ሰዎች በሚጠለሽበት ጊዜ፣ እኛም እርስ በርስ በምንነካከስበትና በምንፎካከርበት ጊዜ፣ በዚህ ወቅት ሰይጣን ኃይሉን አሰባስቦ ወንጌልን ለማዳፈንና ትውልድን ለማጥፋት ከኛው በወጡ ይሁዳዎች ታጥቆ ተነስቷልና የተሰጠንን የፈጣሪያችንን አደራ ሕይወታችንን በመግለጥ ለሰው ልጆች መጥፋት ሳይሆን መዳን እንሆን ዘንድ እንበርታ፣ ኃይላችንንም እግዚአብሔር ያድልልን እያልኩ በዚሁ አበቃው። ቀጣይ በሌላ መረጃ እስከምንገናኝ ተመልሰን ወደ መጀመሪያችን ወደ ማንነታችን እያልኩኝ እሰናበታችኋለሁ። ቸርን ሰንብት፣ ቸር ያሰማን። አሜን። Let's go.